ሰላም ናችሁ? እንዴት ናችሁ ተመልካቾቼ? በዛሬው ቪዲዮ ደግሞ ላዛኛ ሰራለሁኝ። ላዛኛ ለመስራት የሚያስፈልገኝ የተፈጨ ስጋ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ የሮዝመሪ፣ ፓርስሊ፣ ፍሬሽ ቲማቲም፣ ቶማቶ ሶስ፣ ቶማቶ ፔስት፣ ኦሊቭ ኦይል፣ እንቁላል፣ ኮቴጅ ቺዝ፣ ፓርማዣን ቺዝ እና ሞዘሬላ ቺዝ፣ ጨው፣ ቁንዶ በርበሬ እና ላዛኛ ያስፈልገኛል። ሽንኩርቱን ልጬ አለቅልቄዋለሁ። ለላዛኛ ውሃ አዘጋጅቻለሁ፣ ጥጃለሁ። ጨው ጨምርና አፈለዋለሁ። ስጋውን አረጋለሁ። ትንሽ ውሃውን እስከሚመጥ ድረስ ሽንኩርቱን ስጋውን ብቻውን ጠብሰውና ከዛ ሽንኩርቴን እጨምራለሁ። ሽንኩርቱን እንጨምራለን። ነጭ ሽንኩርታችንን እንደዚህ ጨፍለቅ አድርገን መጨመር። ነጭ ሽንኩርቱንም እንጨምራለን። ኦሊቭ ኦይል ነው የተጠቀምኩት። ላዛኛውን እጨምራለሁ። ቲማቲሙን ገንፈል አድርጌዋለሁ ለመላጥ እንዲመቸኝ። ቲማቲሙን እጨምራለሁ። ላዛኛችንን እናንጠፈጥፋለን። ቀዝቃዛ ውሃ አረግበታለሁ። ሮዝመሪኑን ድቅቅ አድርገን እንጨምረዋለን ስጋችን ውስጥ። ቲማቲሞቹን እጨምራለሁ። ውሃው እንዲመጥልን ከፈለግን እንደዚህ እያደረግን እዚህ ላይ ማስቀመጥ እስከምንደረድረው ድረስ። ሮዝመሪውን ጨምሬያለሁ። ጨውና ቁንዶ በርበሬን እጨምራለሁ።
ኦቨኑ እንዲሞቀልኝ እስከዛ ድረስ በ375 ላይ አረጋዋለሁ። ሽንኩላላችንን እናደርጋለን። ኮቴጅ ቺዙን እናረጋለን። ማጃን ቺዙን እንጨምራለን። ጨው ትንሽ። ፓርስሊን እናረጋለን። ስቴክን የምናረጋው ኦቨን ስንከት ሙቀት ሲኖር ከፎይሉ ጋር ቺዙ እንዳያያዝብን እንደዚህ አርገን ፎይሉን ካለበስን አይነካው። ሻሁን 40 ደቂቃ ነበር ያረኩት። 40 ደቂቃ ሞልቷል። ፎይሉን እናነሳና አንድ 7-8 ደቂቃ እናየዋለ መጠጥ ስኪል ከላይ ቺዙ ቀለጥ እንዲልልን እያየን ለ7 ደቂቃ አረጋዋለሁ። አሁን ስቴክኒውን እናወጣለን። ቆንጆ ሆኖ ደርሶልናል። ከዚህ በኋላ እንግዲህ መመገብ ነው። ስላያችሁልኝ አመሰግናለሁ።